ዛሬ ተቦላ ሊሰራ እየብቅም ያለው ማለት ነው። ተቦላን በዚህ መልኩ ልንሰራ ነው ማለት ነው። ያለው ወደ አሰራሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ በቤቴ ተቦላ ልሰራ እየብቅ ብያለሁ ማለት ነው። ተቦላችንን ለመስራት በዚህ መልኩ ይዘን ብቅ ብለናል ማለት ነው። ይህን ቲማቲሙን ከስን ከትፈን ከውስጥ ያለውን ሆዱን እናወጣዋለን ማለት ነው። ተቦላ ሲሰራ ሆዱ ከውስጥ መውጣት አለበት እንዳይበላሽ ማለት ነው። ይሄ ደግሞ ቡርቡር የሚባል አለ። አጥቤ ሎሚ ጨምቅበታለሁ ማለት ነው። ሎሚን በዚህ መልኩ አዘጋጅቻለሁኝ ውድ ቤተሰቦቼ። ዛሬ ተቦላ በመስራት ከኔ ጋር አብራችሁ ቆዩኝ፣ አግዙኝ እያለሁ ማለት ነው። ደግሞ በዛ ላይም ደግሞ ላይክ ሰብስክራይብ በማድረግ አበረታቱን። ያው እስከነ መጨረሻው አብራችሁ ተከታተሉኝ። ሰላጣችን ተቦላችን ምን ይመስላል? ወደ ቪዲዮ ወደ አሰራሩ ማለት ነው። ወደ ሰምታችኋል። ያው እንግዲህ በዚህ መልኩ ከስር ጨርቅ አድርጌበታለሁ ማለት ነው። ምክንያቱም ውሃው እዚህ ላይ እንጠፈጠፍልኛል። እንደዚህ አድርጌ ቆይ ምስምስ አድርጌው ቆያለሁኝ። ከዛ ከትፏለሁ ማለት ነው። ድርቅ ማለት ስላለበት ማለት ነው። ውሃ ካለው ለአንድ ቀን ደግሞ አያድርም ማለት ነው። ያው በዚህ መልኩ እንሰራለን ማለት ነው። አብራችሁን ቆዩ እንግዲህ ውድ ቤተሰቦቻችን። ወደ አሰራሩ እንግዲህ ይህን ይመስላል ማለት ነው። ይህን የጨመርኩበት በግዶነስ እና በግዶነስ ወይም ከትፎ ጨረሻለሁ። በግዶነስ የብርቡሩ ሎይሙን አለው። በሎይሙን ነው እንደዚህ የሚሆን ማለት ነው። ይህ እንደዚህ ያደርጋለሁ ማለት ነው። ቲማቲም እንደዚህ ከትፎ ያለው በሰላቅጠር አልጨመርንም ማለት ነው። ምክንያቱም በሰላቅጠር አልተጠለብንም እና ማለት ነው። ይሄ በዚህ መልኩ እንደዚህ እናደርግና ደባልቋል ማለት ነው። ቤተሰቦች ዘይዘይቱን እጨምርበታለን ማለት ነው። ምልህ መጨረሻ ላይ የምንጨምር ምልህ እናደርግ ልንልከው ስንል ምልህ እንጨምራለን። ዘይዘይት ላይ እንጨምርበታለን እና ተቦላ ስናዘጋጅ በዚህ መልኩ ነው ማለት ነው። በሰላክተር ለሚፈልግ በሰላክተር መጨመር ይችላል። እኛ ግን በሰላክተር አንፈልግም። ለው እንደዚህ ነው ማለት ነው የምንሰራው በዚህ መልኩ። እናንተ ደቀቅ ማድረግ ትችላላችሁ። እኔ ስለሰለቸሁኝ ሁሌ ሁሌ ስለሆነብኝ ማለት ነው በትልልቁ ነው የማደርገው። ግን ድቅቅ ሲል ነው እንትን ተቦላ በጣም ሲደቅ ነው ማለት ነው። ግን አድቅቀዋለሁ እንትን አላደቀቅኩትኝ ማለት ነው። ጎላ ጎላ ያለን ያደረግኩትኝ የበሲ መልኩ ከትፈን ጨርሰናል ማለት ነው። ቤተሰቦች የዛሬው ተቦላ በዚ መልኩ ጨርሻለሁ። ሎሚ ጨምርበታለሁ። ከትንሽ በኋላ እንገናኛለን ማለት ነው። ቤተሰቦች ያው እንግዲህ ተቦላ ስንሰራ በዚህ መልኩ ነው። ብዙ ጠጡ። የመዳም ድምቀቶች ሰርታችሁ ማቅረብ ብቻ ሳይሆን እናንተም ብሉ ማለት ነው። ምክንያቱም ለጤናችን አስፈላጊ ነው ምናምን ማለት ነው። አረንጓዴ ነገሮች ለጤናችን ይጠቅምናል። ብሉ፣ ሎሚ ሳታበዙበት ማለት ነው። ሎሚ ደግሞ ታጭበት። አንዳንዱ ቤት ሎሚ ብዛት ይጠቀማል ማለት ነው። ውድ ቤተሰቦች በስ ሰርተን ጨርሰናል ማለት ነው። እንግዲህ ተቦላችን ይህን ይመስላል ማለት ነው። ቤተሰቦች አቀራረጽ ብሎ ዝም ነው፣ ቀረጻ ብሎ ዝም ነው። ሰርተን ጨርሰናል። ውድ ቤተሰቦች እንትን አደርግበታለሁ ማለት ነው። በነገራችን ላይ በእንጀር የሚባል ቀይ ስር ፈቅፍቄ አደርግበታለሁ። ተትንሽ ቆይታ በኋላ የሚገናኝ ይህንን ደግሞ በእንጀራ አረግበታለሁ። አንደኛ በእንጀራ የለውም፣ አንደኛ በእንጀራ አረግበታለሁ። ምክንያቱም ለሚፈልጉት ይህን በእንጀሩን ውሃ ጨምቀዋለሁ። ውሃ አቆሙበት ልበት ሰዎች ተኮለያን በዚህ መልኩ ይህን ነው በእንጀር የዘር የሚባለውን በዚህ መልኩ ፈቅፍቀን እንጨምርበታለን ማለት ነው። ሰዎች ያው ሎሚ እና ምልህ መጨረሻ ላይ እንጨምራለን ማለት ነው። ቀርም ና እሺ። ይኸው ይሄ በእንጀር ጨምርበት በዚህ መልኩ ጨርሻለሁ ማለት ነው። ተቦላችንን
እናንተ ደግሞ ከቻላችሁ ከዚህ ደቀቅ ብታረጉት የተሻለ ነው። እኔ ግን እጄን እየደከመ ስለሆነ ያው ጎላ ጎላ አድርጓለሁ ማለት ነው። ይሄ ደግሞ ብዱን ምስል በእንጀርስ ቀይ ስር ሳይኖረው ማለት ነው። እና በዚህ መልኩ ሰርተን ጨርሰናል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለረትብናል ጨርስ ማለት ነው። ባይ ባይ።